እንደምናችሁ አድማጭ ተመልካቾቻችን፣ ይህ የጻፊያን ድምጾች የተሰኘው ፕሮግራማችን ነው። በዛሬው የጻፊያን ድምጾች ፕሮግራማችን ይዤላችሁ የቀረብኩት ሀገርና ወገን ለማዳን አውሬውን ማስራብ በሚል ርዕስ በዶክተር ሽፈራው አበበ የተጻፈውን ጽሑፍ ነው። መልካም ቆይታ። ዶክተር ሽፈራው፣ በጽሑፍ ላይ እንድንወያይ ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ። ሪዮቲኒያም በጣም አመሰግናለሁ ስለተሰጠኝ እድል። እሺ፣ ወደ ጽሑፉ ሀሳቦች ውይይት ከመግባታችን በፊት ራስን እስኪ ለአድማጭ ተመልካቾቻችን አስተዋውቅልን። እሺ፣ እንዳልሽው ሽፈራው አበበ እባላለሁ። የምኖረው በዚህ በካናዳ ውስጥ ነው። በተወሰነ ደረጃ ምናልባት አንዳንድ ባክግራውንድ ለመግለጽ ያህል ከሀገር ቤት ወደዚህ ከወጣሁ ብዙ ጊዜ ይሆነኛል። ሁለት አስርት ዓመታት አልፎኛል። እንግዲህ ሀገር ቤት ነው የመጀመሪያ ዲግሪን የሰራሁት በኢኮኖሚክስ አዲስ አበባ ዩኒቨርሲቲ። ከዛ እንግዲህ ቀጣይ ዲግሪዎችን እዚህ ካናዳ ውስጥ ነው ተከታትዬ ያገኘሁት። በአሁኑ ወቅት በመንግስት ስራ ላይ ነው የሚገኘው። ባለትዳርና የሶስት ልጆች አባት ነው። አንድ ነገር ቢጨምር ሀገሬን እወዳለሁ። ረጅም ጊዜ ቢሆንም የወጣሁት ህዝቧን በጣም እወዳለሁ። እሺ ዶክተር ሽፈራው፣ እንግዲህ ሀገርና ወገን ለማዳን አውሬውን ማስራብ በሚለው ጽሁፍህ መግቢያ ላይ ህወሓት ኢህአዴግን ለማስወገድ የፖለቲካ ትግል ከማድረግ ጎን ለጎን ኢኮኖሚያዊ ትግል ማድረግ እንደሚያስፈልግ ገልጸሃል። የኢኮኖሚ ትግል ስንል ምን ማለታችን ነው ከሚለው ጀምሮ አምባገነን አገዛዞችን በማስወገድ ረገድ ምን አይነት ጠቀሜታ ይኖረዋል የሚለውን እስኪ ትንሽ ማብራሪያ ስጠን። አዎ፣ እንግዲህ ምናልባት በሰፊው ብናየው ሁለት አይነት አገዛዞች አሉ። አንዱ አገዛዝ ስልጣናቸውን በመጠቀም መንግስታዊ የሆኑ ገንዘቦችን፣ እሴቶችን እየተጠቀሙ የራሳቸውን የስልጣን እድሜ የሚያራዝሙ አሉ። ሌሎች ደግሞ እኛ ሀገር እንዳለው አይነት አገዛዝ የራሱ የሆነ የኢኮኖሚ ግንባታ ያለው የራሱ የሆነ የኢኮኖሚ ድርጅት ያለው አገዛዝ አለ። በዓለም ላይ ብዙ አይደሉም፣ ግን እንደዚህ አይነት አገዛዞች አሉ። አፍሪካ ውስጥ ግን እንደ ህወሓት ወያኔ አይነት በጣም ከበርቴ የሆነ የፖለቲካ ድርጅት የለም እና የኢኮኖሚ ትግል ያስፈልጋል ስንል ኢትዮጵያ ውስጥ ያለን የፖለቲካ ስርዓት፣ ጨቋኝ የሆነ የፖለቲካ ስርዓት ያሰፈነው አገዛዝ መንግስታዊ የሆኑ ሀብቶችን ይቆጣጠራል ብቻ ሳይሆን የራሱም የሆነ ከፍተኛ ሀብት ያለው ከበርቴ ድርጅት ስለሆነ ይህንን ኃይል ከስልጣን ማስወረድ ካስፈለገ የግዴታ የፖለቲካ ኃይሉንም ማዳከም ያስፈልጋል የሚለውን ለማሳየት ነው። በአጠቃላይ ግን ብዙ ከስልጣናቸው የተባረሩ አምባገነኖችን ብናይ በጽሁፉ ላይ እንዳነሳሁት አንድ ወቅት ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ ወድቀዋል። የፖለቲካ ቀውስ ውስጥ ከመግባታቸው በፊት የኢኮኖሚ ቀውሱ የፖለቲካ ቀውሱን ማባባስ መቻል አለበት ነው። በኢኮኖሚ ግን ጠንካራ ከሆኑ ወንጀሎቻቸውን፣ በደሎቻቸውን በጉቦ፣ በጉርሻ፣ በአድሎ በመሳሰሉ ነገሮች መሸፈን ስለሚችሉ በስልጣን የመቆየት እድላቸው ከፍተኛ ነው ለማለት ነው። ሌላው በጽሁፍህ የጠቀስከው ነገር ወያኔ ህወሓት ስልጣን ከያዘበት ጊዜ ጀምሮ የኢኮኖሚ የጀርባ አጥንቱ ከውጭ የሚያገኘው ገንዘብ ነው፣ ያለዚህ የገንዘብ ድጋፍ ይህ ሰበላ ስርዓት እስካሁን በህይወት ሊዘልቅ አይችልም ነበር ብለ በውጭ የሚያገኘው ከውጭ የሚያገኘው ገንዘብ የተለያዩ ምንጮች እንዳሉት ደግሞ ገልጸሃል። እስኪ አገዛዙ ከተለያዩ ምንጮች የሚያገኘውን የውጭ ምንዛሪ ሁኔታ በቁጥሮች አስደግፈ ንገረን። እሺ፣ እንግዲህ አገዛዙ ከውጭ ገንዘብ የሚያገኝባቸው ምንጮች የተለያዩ ናቸው። በመጀመሪያ ደረጃ ከሀገራችን የሚወጣ ወደ ውጭ የሚላክ እቃ አለ፣ ሰርቪሶች አሉ፣ አገልግሎቶች አሉ፣ ከዛ የሚመጣ ገንዘብ አለ። ግን የዛ መነሻው ራሱ አገር ውስጥ ስለሆነ እሱን ከውጭ እንደሚመጣ ገንዘብ አድርጌ አላየውም እና የውጭ ምንዛሬ ያስገኛል የሚላኩት ኤክስፖርቶች ግን ከውጭ የሚወጣ ገንዘብ ነው ብዬ አልለው እና ስለሱም የተወሰነ ነገር ምለው ይኖረኛል። እያሽቆለቆለ የመጣበት ሁኔታ ስላለ ማለት ነው። ግን ሌሎች አራት ሶርሶች አሉ የውጭ ገንዘብ የሚያገኝበት አገዛዝ።
ሶስቱ ከሌሎች ድርጅቶች፣ ከዓለም አቀፍ ድርጅቶች፣ ሀያላን ሀገሮች፣ እርዳታ የሚሰጡ ሀገሮች የሚወጡ ገንዘቦች ናቸው። እና ለምሳሌ ያህል ለጋሽ የሆኑ ሀገሮች አሉ፣ አሜሪካ፣ አውሮፓና ሌሎችንም ይጨምራል። ከነሱ የሚገኝ በብድር የሚገኝ ገንዘብ አለ፣ በእርዳታ የሚገኝ ገንዘብ አለ። እንደገና ደግሞ ከዓለም አቀፍ የገንዘብ ድርጅቶች እንደ አይኤምኤፍ አይነት፣ ወርልድ ባንክ አይነት፣ የዓለም ባንክ አይነት በብድር የሚገኝ ገንዘብ፣ በእርዳታም የሚገኝ ገንዘብ አለ። አንዱ ምንጩ እሱ ነው። ለጋሽ ሀገሮችና ዓለም አቀፍ ድርጅቶች የሚሰጡት እርዳታ እና ብድር ነው። ሌላው ከውጭ የሚገባም ኢንቨስትመንት አለ። በተለይ አገዛዙ በተለያዩ ጊዜያቶች ኢኮኖሚ እያደገ ነው፣ ኢትዮጵያ በዳብል ዲጂት እያደገች ነው የሚል ወሬ ስለሚያወራ ያንን በማየት የተለያዩ ኢንቨስተሮች ገንዘብ እናገኛበታለን የሚሉት ቦታ ሁሉ ኢንቨስት ስለሚያደርጉ በዛ መንገድ የገቡ የግል ኢንቨስትመንቶች አሉ ማለት ነው፣ በሶስተኛ ደረጃ። ሌላው ግን በውጭ ምንዛሬ ደረጃ እኛ በውጭ የምንኖር ኢትዮጵያውያን የምንልከው ገንዘብ አለ፣ ለዘመዶቻችን ብለን የምንልከው ገንዘብ ማለት ነው። ይሄ ገንዘብ ከጊዜ ወደ ጊዜ እየጨመረ የሄደ እንደሆነ ማስረጃዎች ያሳያሉ። ቁጥሩን ብንመለከት በተለይ ከኤክስፖርት የሚገኘው ገንዘብ እየወረደ መጥቷል። 2014 ላይ ለምሳሌ ያህል ወደ 3.4 ቢሊየን ነበር። 2015 ወደ 3 ቢሊየን ወርዷል። 2016 ወደ 2.8 ቢሊየን ወርዷል። እዚህ ላይ ማሰብ ያለብን እነዚህ ቁጥሮች መውረዳቸው ብቻ አይደለም ቁም ነገሩ። አገዛዙ አስቦት ከነበረው ገምቶት ከነበረው ፕላን አድርጎት ከነበረው ደግሞ በጣም በጣም የወረደ ሁኔታ ነው የምናየው። ለምሳሌ ያህል አገዛዙ በአምስት ዓመት የእድገትና የትራንስፎርሜሽን ፕላኑ መሰረት በ2012 በኢትዮጵያ አቆጣጠር ከኤክስፖርት የማገኘው ገንዘብ ወደ 14 ቢሊየን ይሆናል ብሎ ገምቶ ነበር እና ይህንን ሂደቱን ግን ብናይ በ2012 14 ቢሊዮን መሆኑ ቀርቶ 3 ቢሊዮን እንኳ የሚሆንበት ሁኔታ አናይም። ስለዚህ በውጭ ምንዛሬ ረገድ ከኤክስፖርት የሚያገኘው ወርዷል። ግን አገዛዙን የጎዳው ሌላውም ነው። በኢንቨስትመንት እና በብድር የሚያገኘውም ገንዘብ እየወረደ ነው ያለው። ለምሳሌ ያህል እንደምናውቀው ሀገሪቱ ውስጥ የተለያዩ ችግሮች ነበሩ፣ ቀውሶች ነበሩ ባለፉት 2 ዓመታት በተለይ። ከዚህ የተነሳ የውጭ ኢንቨስትመንት እንደወረደ እናያለን። 2015 3.2 ቢሊዮን የነበረው በ2016 ወደ 2.4 ቢሊዮን ወርዶ እናገኘዋለን ማለት ነው። ሌላው በእንትን ደረጃ በእርዳታ እና በብድር ደረጃ የሚያገኘው በ2014 3.6 ቢሊዮን የነበረ ነበር። 2015 ላይ 3.2 ቢሊዮን ወርዷል። እንደገና 2016 ላይ ወደ 1.4 ቢሊዮን ወርዷል። ከፍተኛ የሆነ የብድርና የእርዳታ መውረድም እናያለን። ይሄ የሚሆንበት ምክንያት አንደኛ አበዳሪዎችም ኢትዮጵያ በጣም ብድር እያጠራቀመች ስለሆነች ስጋት አላቸው፣ ተጨማሪ ብድር ላለማበደር ማለት ነው። ኢትዮጵያ በምድር ላይ በዓለም ላይ ካሉ በጣም በእዳ ከተቆለለባቸው 3 ደርዘን ከሚሆኑ ሀገሮች ውስጥ አንዷ ናት እና እዳቸውን ለመክፈል ከማይችሉ ተብለው ከተመደቡት ሀገር ውስጥ ነች ያለችው ኢትዮጵያ እና በዛ የተነሳ ብድሩ እየቀነሰ ይመጣል። እርዳታውም ደግሞ እንደምናውቀው ብዙ ለጋሽ ሀገሮች የራሳቸው የኢኮኖሚ ችግር ስላለባቸው የሚሰጡትን እርዳታ በአጠቃላይ ቀንሰዋል። ግን አገዛዙም ደግሞ የሚፈጽመው ኢሰብአዊ የሆኑ ድርጊቶች አሉ፣ ሁልጊዜ ሊሸፍነው ያልቻላቸው ነገሮች ስለሆኑ በዛም የተነሳ እጃቸውን የመሰብሰብ ነገር አለ። በዚህ ሁሉ መሀል ግን ወደ ላይ እየወጣ የምናየው ውጭ ያሉ ኢትዮጵያውያን የሚልኩት ገንዘብ ነው እና የዚህም ጽሁፍ አትኩሮት እነዚህ ወገኖቻችን ላይ ስለሆነ ይሄ ገንዘብ ከ2014 ወደ 2016 ከ3 ቢሊዮን ወደ 4 ቢሊዮን ከፍ እንዳለ ነው ማስረጃዎች የሚያሳዩት። አሁን እንዳልከው እንግዲህ የውጭ ምንዛሬ የሚያገኝበት ሌሎች መንገዶች አገዛዙ እየቀነሱ መጥተዋል። እየጨመረ የመጣው ዲያስፖራው ወደ ሀገር ቤት የሚልከው ገንዘብ እንደሆነ የውጭ ምንዛሪውን እየጨመረለት ያለው ገልጸህልናል። እና በውጭ የምንኖር ኢትዮጵያውያን ወደ ሀገር ቤት የምንልከው ገንዘብን ከሌሎች የውጭ ምንዛሪዎች ጋር አነጻጽረ እስኪ ምን ያህል ነው የሚለውን አሳየን ደግሞ። አዎ እንግዲህ ቅድም እንዳልኩት ከውጭ የሚገቡ የነበሩ ምንዛሬዎች በአጠቃላይ እየወረዱ እንደመጡ እናያለን።
ይሄ በራሱ ችግር ላይፈጥር ይችላል። ምክንያቱም በመሰረቱ የውጭ ምንዛሬ እንደ ኢትዮጵያ አይነት ደሃ ሀገሮችን ነው እንጂ እንቅልፍ የሚያሳጣው። ሀብታም ሀገር ውስጥ የውጭ ምንዛሬ አጠረ ወይም በዛ ረዘመ የሚል ችግር የለም። በመሰረቱ የውጭ ምንዛሬ እንደ ማንኛውም ገንዘብ ገንዘብ ነው፣ የመገበያያ ገንዘብ ነው። ስለዚህ የፖለቲካ መሪዎች እንቅልፍ የሚያጡበት ጉዳይ አይደለም። እንደውም የውጭ ምንዛሬ እንዳይመጣ እና የራሳቸው ገንዘብ ዋጋው ከፍ እንዳይል የተለያዩ የፖሊሲ እርምጃዎችን ይወስዳሉ። በተቻለ መጠን ከውጭ የሚወጣው ገንዘብ እንዲያንስ ይፈልጋሉ። የራሳቸው ገንዘብ ውድ እንዲሆን የሚፈልጉበት ሁኔታ አለ ማለት ነው። እና ይሄ በዚህ እንዳለ ግን ኢትዮጵያ ውስጥ ግን ትልቁ ችግር አገሪቱ ከውጭ ወደ ሀገር ውስጥ የምታስገባው ምርቶች፣ ሸቀጦች፣ ሌሎችም ነገሮች እየጨመሩ ስለመጡ የውጭ ምንዛሬው ከሌላው በኩል የሚያገኘው አገዛዙ እየወረደ መሄዱ ከሚያስገባው ጋር አለመመጣጠኑ ነው ትልቁ ችግር። በተለይ ደግሞ እንደምናውቀው አገዛዙ ሰፊ የሆነ የኢንፍራስትራክቸር ኢንቨስትመንቶችን ጀምሯል። እነዛ ኢንቨስትመንቶች የሚካሄዱት የነበረው እንደምናውቀው በአብዛኛው በብድር ገንዘብ ነው በመሳሰሉ። ምክንያቱም ከውጭ የመጡ እቃዎች መጠቀም አለበት አገዛዙ። የኮንስትራክሽን እቃዎችን በተመለከተ አንዳንድ የምርት ነገሮችንም ቢመለከት እንኳ እንደ ኤፈርት አይነት ድርጅቶች ለሚያስፋፉት የምርት አገልግሎት እንኳ ብናይ ከውጭ የሚወጡ እቃዎች ብዙ ናቸው እና እነዚህን ለማምጫ የሚሆን የውጭ ምንዛሬ የግድ ያስፈልገዋል። ከዚህ ከፍላጎቱ ጋር ሲተያይ አቅርቦቱ ማነሱ ነው ችግሩ። አሁን በዚህ ሁኔታ ውስጥ እያለ ሌሎችን ኃይሎች ለምሳሌ የውጭ ገንዘብ አበዳሪዎችን፣ መንግስታትን ምንም ሊቆጣጠር የሚችለው ነገር የለም። እርዳታን ሊቆጣጠር የሚችለው ነገር የለም። ስለዚህ አገዛዙ በከፍተኛ ደረጃ ተስፋ የሚያደርገው ውጭ አገሩን ጥሎ ተገፍቶ የወጣውን ኢትዮጵያዊ ወደ ዘመዶች የሚልከውን ገንዘብ ነው እና ይሄ ገንዘብ እንዳልኩት በከፍተኛ ደረጃ ከሌሎቹ በሙሉ በከፍተኛ ደረጃ እንዳደገ እናያለን። ለምሳሌ ያህል በእርዳታ ቅድም እንዳልኩት በእርዳታ እና በብድር የሚገኘውን ገንዘብ በኢንቨስትመንት የሚገኘውን ገንዘብ ብንደምር እኛ ኢትዮጵያውያን ከውጭ ሆነ ወደ ሀገራችን ከምንልከው ጋራ አይወዳደርም፣ ያነሰ። ለምሳሌ ኢትዮጵያውያን የምንልከው ገንዘብ አገዛዙ በብድር ካገኘው 2016 ላይ በኢንቨስትመንት ካገኘው ገንዘብ ያነሰ። ኤክስፖርቱን እንመለከት። ኤክስፖርት 2016 ላይ ከኤክስፖርት የተገኘው የውጭ ምንዛሬ 2.8 ቢሊየን ነው። 2016 ላይ ወደ ሀገር ቤት የላክነው 4 ቢሊየን ነው። በ1.2 ቢሊየን ከፍ ያለ ነው ማለት ነው እና በአጠቃላይ ስናየው የውጭ ምንዛሬን ለአገዛዙ በማቅረብ ረገድ ውጭ ያለነው ኢትዮጵያውያን የምናደርገው ከሁሉም መስኮች ከፍ ያለ ሆኖ እናገኘዋለን። አዎ፣ እንግዲህ ይሄንን ኢትዮጵያውያን ወደ ሀገር ቤት የሚልኩትን ገንዘብ በመጠቀም አገዛዙ የሚሰራቸው በርካታ ስራዎች አሉ። በተለያየ መንገድ የሚገባውን ገንዘብ ተጠቅሞ ስልጣኑን ለማራዘም እንዴት እንደሚገለገልበትም ጽፈሃል እና ወደ እሱ ደግሞ እንለፍ። እሺ፣ መልካም። የተወሰኑ ነገሮችን ማንሳት እንችላለን። አራት ነገሮችን ነው እዛ ጽሁፍ ውስጥ ያነሳሁት፣ ግን እርግጠኛ ነኝ ሌሎችም ሊጨምሩበት የሚችሉ ነገሮች እንዳሉ ይገባኛል። የእኔ ነጥብ ምንድን ነው? የምንልከው ገንዘብ ውጭ ያለ ነው የምንልከው ገንዘብ ገንዘብ ስንልክ ገንዘቡ በኢትዮጵያ ብር ተመንዝሮ ለዘመዶቻችን ይደርሳል። ያ ገንዘብ አገዛዙ ጋር ይቀራል አይደለም። አገዛዙ ግን እሱ የሚገደው አይደለም። ሀገር ውስጥ ያለ ብር ሊያትመው የሚችል ገንዘብ ስለሆነ እንደ ቅጠል መቁጠር ይቻላል። አገዛዙ የሚፈልገው የውጭ ምንዛሬ። የውጭ ምንዛሬን የሚፈልግባቸው ምክንያቶች ደግሞ አሉ። አራቱን ጠቅሻለሁ ከዚህ ውስጥ። በመጀመሪያ ደረጃ ምናልባት ወደኋላ መለስበታለሁ። አገዛዙ ከፍተኛ የሆነ የኢኮኖሚ አቅም በመገንባት ላይ ነው። ይሄ ለሀገሪቱ አይደለም፣ ለራሱ የተወሰኑ ከአንድ ጎሳ ብቻ የመጡ ሰዎች የሚቆጣጠሩት የኢኮኖሚ መዋቅር አለ እዛች ሀገር ውስጥ። ይህንን መቀበል መቻል አለ። ያንን የኢኮኖሚ ዘርፍ ለማጠንከር የውጭ ምንዛሬ ይፈልጋል። አገሪቱ ውስጥ ያሉትን ትላልቅ የኢኮኖሚ አውታሮች የሚቆጣጠሩት የውጭ ንግዱን ጭምር በኤፈርት እና በሌሎች መሰል ድርጅቶች ስር ያሉ ኩባንያዎች ናቸው። እነዚህ ኩባንያዎች ከውጭ የሚያመጡትን እቃ የሚያመጡ በኢትዮጵያ ብር ስላልሆነ የግዴታ
የውጭ ምንዛሪ ይፈልጋል። ስለዚህ አንዱ ትልቁ አገዛዙ የሚፈልገው የኤፈርት ኩባንያዎች የሚያስገቡበትን የውጭ ምንዛሪ ማግኘት ነው። ይሄ ደግሞ ፖለቲካዊ አንድምታም አለ። አገዛዙ የኢኮኖሚ ኃይል አለው ስንል የኢኮኖሚ ኃይሉን የሚጠቀመው የኔ ናቸው የሚላቸውን ሰዎች የኢኮኖሚ ይዞታ በማሻሻል የእነሱን የኢኮኖሚ ፍጆታ በማሟላት በእነሱ ላይ እነሱን በማድረግ ነው ሪላይ የሚያደርገው። በመሰረቱ ሶስት አራት ሰዎች ኤፈርት እና ሌሎችን ድርጅቶች ተቆጣጥረው የፈለጉትን ያደርጉታል የሚል አይነት አስተሳሰብ ሊኖረን አይገባም። ያን አይነት ድርጅት የሚፈልጉት በፖለቲካ ረገድ ለረጅም ጊዜ እንዲቆዩ የሚያስችላቸውን መሰረት ለመጣል የሚጠቅሙት ህብረተሰብ ይኖራል፣ የሚጠቅሙት ህዝብ ይኖራል። ያንን ህዝብ ለመጥቀም ደግሞ ያ ኢኮኖሚ መቀጠል መቻል አለበት፣ መንቀሳቀስ መቻል አለበት። የዛ ነገር አለመንቀሳቀስ ማለት ያ ያላቸውን ድጋፍ ማጣት ማለት ነው። ይህን ያውቁታል። ስለዚህ አንዱ የውጭ ምንዛሬ የሚጠቀሙበት ምክንያት ለኤፈርት እና ለመሰለ የድርጅት ኩባንያዎች እንደገና ደግሞ እነሱ ጋር ተጠግተው የሚጠቀሙ እነሱን አቅፈው ደግፈው ያሉ ድርጅቶች አሉ፣ ግለሰቦች አሉ፣ ለእነሱ ነው። በሁለተኛ ደረጃ ህወሓት ይህን ገንዘብ የሚጠቀመው ገንዘብ ለማሸሻ ነው። ኢትዮጵያውያን ይህንን ማወቅ መቻል አለ። ሀገሪቱ በ27 ዓመት ውስጥ በእኔ ግምት ምናልባት ከ60 ቢሊየን ያላነሰ ገንዘብ በብድር እና በእርዳታ አግኝቷል በ27 ዓመት ጊዜ ውስጥ። ይሄ 60 ቢሊየን በጣም ብዙ ገንዘብ ነው። አንዳንድ ሰው አዲስ አበባ ያሉትን ፎቆች አይቶ አንዳንድ የተሰሩ መንገዶችን አይቶ ኦ ብዙ እድገት ተደርጓል ይላል። ማሰብ ያለብን 60 ቢሊየን የት ሄደ ነው። ይሄ ገንዘብ አብዛኛው ወደ ውጭ የሚወጣ ነው። አገዛዙ ቀስ አድርጎ የሚያሾልከው ገንዘብ ነው። ምክንያቱም አገዛዙ እስከ መጨረሻው ገዝቼ በሰላም እዛ ሀገር እኖራለሁ የሚል ሀሳብም ስለሌለው ይመስለኛል ገንዘብ ያሸሻል። ብዙ እንደዚህ አይነት መንግስታት አሉ በዓለም ዙሪያ እና በአንዳንድ ግምቶች እንደምናየው ባለፉት 10 ዓመታት አክቹዋሊ ባለፉት ሳይሆን ከ2005 እስከ 2014 ድረስ አገዛዙ ወደ 30 ቢሊዮን የሚሆን ገንዘብ ከሀገር እንዳሸሸ ነው የሚጠቆመው። አንድ የዓለም አቀፍ ግሎባል ፋይናንሽል ኢንቴግሪቲ የሚባል ድርጅት አለ። ለኢትዮጵያ ብቻ አይደለም ሌሎችም ሀገሮች ጥናት የሚያደርግ ነው። በዛ ጥናት መሰረት ከኢትዮጵያ የሚሸሸውን ገንዘብ አስልቶታል። 2014 ላይ በአማካይ መካከለኛውን ግምት ብንወስደው እንኳ 4.6 ቢሊዮን ዶላር ከኢትዮጵያ ሸሽቷል ነው እና ይህን ገንዘብ ሊያሸሹ የሚችሉት ደግሞ የውጭ ምንዛሬ እጃቸው ውስጥ ሊገባ የሚችል ኃይሎች ብቻ ናቸው። እነዚህ ኃይሎች ደግሞ እንደምናውቀው ኤፈርት ውስጥ ያሉ ኩባንያ ኦነሮች ናቸው። አገዛዙ ጋር በፖለቲካ እና በዘር የተገናኙ ግለሰቦች ናቸው። ይህን ገንዘብ ሊያሸሹ የሚችሉት እነሱ ናቸው ቅድሚያ የሚሰጣቸው። ስለዚህ ሁለተኛው መንገድ ገንዘብ ከሀገር ለማሸሻ ነው የሚጠቀምበት። በሶስተኛ ደረጃ ይህንን የውጭ ምንዛሬ የሚጠቀምበት ብድር ለመክፈል ምክንያቱም እንዳልኩት ሀገሪቱ ብዙ ብድር አካብታለች። ይሄ ብድር ወለዱ መከፈል አለበት። አንዳንዱ ደግሞ ማቹር ሲያደርግ እዳው መከፈል አለበት እና ለዛ መክፈል አለበት። ይህንም መክፈል ያለበት ደግሞ ሌላ ብድር ለማግኘት እንዲችል መረዳት ያለብናል። እዳው ከአመት ወደ አመት እየጨመረ ነው የመጣው። ግን የተወሰነ እዳ የተወሰነ ኢንትረስት ሊከፍል ካልቻለ ተጨማሪ እዳ አያገኝም፣ ተጨማሪ ብድር ማግኘት አይችልም። ስለዚህ እኛ አገሪቱ ብድር የመበደር አቅሟ እንዲቀንስ እንፈልጋለን። ምክንያቱም ይሄ የሚገባው ብድር ኋላ የሚመጣውን ትውልድ እዳ ውስጥ የሚከት ብድር ስለሆነ አገሪቱ ውስጥ በቂ የሆነ የማምረቻ ኃይል ስለማይፈጥር እና በሶስተኛ ደረጃ ይሄንን ነው አገዛዙ የሚፈጥረው። ይሄ እንዲቀንስ እንፈልጋለን። በአራተኛ ደረጃ ሁላችንም እንደምናውቀው ይሄ ለህወሓት ወያኔ አገዛዝ ብቻ አይደለም፣ ብዙ ጨቋኝ አገዛዞች በዓለም ዙሪያ የሚያደርጉት ነገር ነው። የፖሊስ ኃይላቸውን፣ የሚሊትሪ ኃይላቸውን፣ የስለላ እኛ ሀገር ደህንነት እነዋለን። እኔ ደህንነት አይደለም የስለላ ድርጅት ነው፣ ስለላ ብቻ ነው የሚሰራው። ለሀገር ደህንነት የሚያደርገው ነገር አለ ብያለም። እነዚህ አይነት ነገሮችን ለማስታጠቅ በቴክኖሎጂ እንደገና በጉርሻ በገንዘብ በተለያየ መንገድ ለማስታጠቅ የሚችልበት ሁኔታ ነው። ሌላ በዓለም ዙሪያ የበዙ ኤምባሲዎች አሉ። የኢትዮጵያ ኤምባሲዎች ለቢሮቸው የሚከፈል ገንዘብ አለ። ለኢትዮጵያ ለሀገር የሚሆን ነገር ይሰራሉ ወይ? እሱ ጥያቄ ላይ የሚሆን መውደቅ ያለበት ነው። ሌላ የተለያዩ ፖለቲከኞችን ሎቢ ለማድረግ በተለይ አሜሪካ፣ አውሮፓ ያሉ ሎቢስቶችን ለመግዛት የሚጠቀሙበት ነገር አለ።
ሌላው እንደ ኢሳት አይነቱን ለምሳሌ ያህል ለመክሰስ ለማንገላታት፣ ግለሰቦችን ለመክሰስ ለማንገላታት፣ ኮምፒውተሮችን ሀክ ለማድረግ ለመሳሰሉት ለቴክኖሎጂ ለባለሙያዎች የሚከፍል ገንዘብ ነው። ይህ ሁሉ በኢትዮጵያ ብር አይደለም የሚከፈለው፣ በውጭ ምንዛሬ ነው መከፈል ያለበት። ይህን ምንዛሬ የሚፈልጉ ለዚህ የመሳሰሉት ናቸው እና እነዚህን አራቱን ማንሳት ይቻላል። የጸሐፊያን ድምጾች ፕሮግራምን አስመልክቶ ለሚኖሩ ጥያቄዎች ወይም አስተያየቶች የድምፅ መልእክት ለማስቀመጥ ስልክ ቁጥር 1888 772 3728 የውስጥ መስመር 718 ወይም የጽሑፍ መልእክት ለማስቀመጥ በኢሜይል አድራሻ ralemu@itsat.com ralemu@itsat.com መጠቀም ይችላሉ። እናመሰግናለን። እንግዲህ ምን ያህል አሁን የጠቀስከልን ትልልቅ ጉዳዮች አገዛዙ በስልጣን እንዲቆይ ምክንያት እየሆኑት እንደሆነ እናያለን። ይሄንን ፕሮግራም የሚያዩ ሰዎች የትኛውንም አይነት የግንዛቤ ደረጃ ላይ ያሉ ለሀገር እንዲያዋጡ ፈልጋለሁ። ጽሑፍም የሚለው ሀገርና ወገን ለማዳን አውሬውን ማስራብ ነው። እዚህ ያለ የትኛውም ይሄንን ለውጥ ለማምጣት የሚፈልግ ህዋት ያዲግ እንዲወገድ የሚፈልግ ሰው በሙሉ ሊያደርገው የሚችለውን ነገር ነው እያወራን ያለ ነውና፣ አንዳንድ ጊዜ ግን ከግንዛቤ እጥረት የተነሳ ማድረግ የምትችለውን ነገር ሳታደርግ ትቀራለህ። ስለዚህ ለሁሉም ግልጽ እንዲሆን ምን ማለት ነው? ይሄ እኛ የምንልከው ገንዘብ የህዋት ያዲግን ጡንቻ ያፈረጥማል፣ ለስለላ የሚሆኑ የቴክኖሎጂ እቃዎችን ይገዛበታል፣ ያሰለጥንበታል ስንል፣ በተለያየ መንገድ ይጠቀምበታል ስንል የሚጠየቁ ጥያቄዎች አሉ። እንዴት ሆኖ ነው አገዛዙ እኛ ለቤተሰባችን እኮ ነው ይላክ ነው አይነት ነገርና፣ ግልጽ እንዲሆን በምን አይነት ሂደት ነው አገዛዙ ኪስ ውስጥ የሚገባው የሚለውን እስኪ ትንሽ በልበት። ጥሩ ጥያቄ ነው። እንግዲህ ምንድነው ገንዘብ በተለያየ መንገድ እንልካለን። አንዳንዶቻችን ወደ ሀገር ቤት የሚሄዱ ሰዎች ሲሄዱ በእነሱ በኩል የምንልከው ገንዘብ አለ። እሱን ዘመዶቻችን ገንዘቡን ይዘው ባንክ ከወሰዱት ያው ገንዘቡ መልሶ አገሪቱ ውስጥ የፎሬን ኤክስቼንጅ ወይም የውጭ ምንዛሬ እንትን አለ፣ ቁጥጥር አለ። ነፃ አይደለም። አሁን እዚህ አሜሪካ ወይም እዚህ ካናዳ እንደምንኖረው በፈለግንበት ጊዜ ባንክ ሄደን ኤክስቼንጅ ማድረግ አንችልም፣ ሌላ ገንዘብ ማግኘት አንችልም። ኢትዮጵያ ውስጥ ቁጥጥር አለ እና ምክንያቱም የውጭ ምንዛሬ ውድ ነገር ስለሆነ አገዛዙ ይቆጣጠረዋል፣ ብሔራዊ ባንክ ይቆጣጠረዋል። ባንኮች ደግሞ በብሔራዊ ባንክ በሚሰጣቸው ፖሊሲ መሰረት ይቆጣጠሩታል እና ዘመዶቻችን ገንዘቡን ሄደው ከቀየሩት ያ ገንዘብ በቁጥጥር ስር ዋለ ማለት ነው። ስለዚህ አገዛዙ ለሚፈልጋቸው ስራዎች ያውለዋል ማለት ነው። አንዱ እሱ ነው። ሌላው ግን ደግሞ በተለያየ መንገድ ምንልከዋል። አገር ቤት ዘመድ ያላቸው ገንዘብ ያላቸው እኛ ገንዘቡን እዚህ እንሰጣለን፣ እነሱ እዛ ይሰጣሉ። እሱም አንዱ አማራጭ ነው። ግን እዚህ ኢትዮጵያዊ የሚልከው ግን መደበኛ በምንላቸው ፎርማል በምንላቸው ቻነሎች ለምሳሌ እንደ መኒግራም አይነት፣ ዌስተርን ዩኒየን አይነት፣ ሌሎችም አሉ። በነዛ መንገድ የምንልከው እነዚህ ድርጅቶች ኮሚሽናቸውን ከወሰዱ በኋላ ገንዘቡን የሚያስተላልፉ በባንክ በኩል ነው። ኢትዮጵያ ውስጥ ባሉ ባንኮች ነው የሚላከው እና ኢትዮጵያ ውስጥ ዘመዶቻችን ባንክ ሲሄዱ የሚያገኙት የውጭ ምንዛሬ አይደለም፣ ዶላሩን አይደለም የሚያገኙት እና የኢትዮጵያ ብር ተመንዝሮ ነው የሚሰጣቸው። ያ ገንዘብ አገዛዙ ውስጥ ነው የሚቀረው። እንዳልኩት የውጭ ምንዛሬ እንደ ማንኛውም እቃ ነው መቁጠር ያለብን፣ እንደ ማንኛውም ጥሬ እቃ ነው መቁጠር ያለብን፣ እንደ መኪና ነው መቁጠር ያለብን፣ ወረቀት አይደለም፣ እንደ ኢትዮጵያ ብሩ አይደለም። ስለዚህ አገዛዙ የሚፈልገው ያን የውጭ ምንዛሬ ነው። ምክንያቱም በዛው የውጭ ምንዛሬ ከውጭ የፈለገውን ነገር ማድረግ ይችላል። ቅድም እንዳልኩት ውጭ ባንኮች ገንዘብ ላስቀምጥ ቢል በኢትዮጵያ ብር ሊያስቀምጥ አይችልም፣ ማንም አይቀበለውም። ስለዚህ የውጭ ምንዛሬ ነው መጠቀም ያለበት ማለት ነው። ስለዚህ የውጭ ምንዛሬው በባንክ ሲስተም ውስጥ እስከገባ ጊዜ ድረስ የብሔራዊ ባንኩ አገዛዙ ይቆጣጠረዋል ማለት ነው። ይህንን ለማስቀረት መሞከር አለብን ነው የምንለው እና እኛ ገንዘብ አይላክ አይደለም። እንደምታውቂው አንድ ግብረ ኃይል አለ፣ ዓለም አቀፍ የሆነ ግብረ ኃይል አለ። እሱ ምናልባት ወደኋላ እንመጣበታለን። ገንዘብ አይላክ አይደለም፣ ግን ገንዘቡ ፎርማል በሆነ ቻነል የሚላክ ከሆነ አገዛዙ እጅ ይገባል ነው እና አገዛዙ እጅ እንዳይገባ ማድረግ መቻል አለብን ነው። አሁን የጠቀስከዋል ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል
ይህንን ግንዛቤ ለመፍጠር እየሰራችሁ ያሉ በርካታ ስራዎች አሉ። አንተም የዛ አካል ነህ አይደል? እስኪ ምን ምንድን ናቸው እየሰራቸው የሚለውን ለአድማጭ ተመልካቾቻችን ብትገልጽልን። አዎ እንግዲህ ምንድነው በሰፊው በሶሻል ሚዲያ ጨምሮ በዚህ በኢሳትም በቪኦኤም በሌሎችም የዜና አውታሮች የተሰራጨ ኢንፎርሜሽን ነው። ምንድነው ያልነው እኛ ቅድም መጀመሪያ ላይ ያነሳውን ነጥብ ነው። አገዛዙን በኢኮኖሚ ልናዳክም ካልቻል፣ ሁላችን የምንችለውን ያህል መወርወር ካልቻል፣ በፖለቲካ ትግሉ ብቻ የአገዛዝ ላይወድቅ ይችላል ነው እና አልቲሜትሊ የሚቆይ ነገር የለም። ሁሉ ነገር አንድ ወቅት መጥፋት አለበት፣ መወገድ አለበት። ግን አወዳደቁ ያላማረም ሊሆን ይችላል ነው እና ግን ዙሪያ ገባውን የሆነ ጫና ካደረግን በአጭር ጊዜ ውስጥ ጥሩ ውጤት ማምጣት እንችላለን ነው እና ለዚህም እስካሁን ፎከሳችን የነበረው ፖለቲካው ላይ አገዛዙን ማጋለጥ ላይ የውጭ ሀገር መንግስታት አሉ አሜሪካ፣ አውሮፓኖች እባካችሁ ይህንን አገዛዝ የሰው መብት እንዲያከብር ንገሩት እያልን ስንለምን ኖረናል። ውጤት አምጥተናል ወይ? በእኔ አስተሳሰብ አላመጣንም። በዛ ሂደት እስካሁን ልብ ያላልነው ግን በእጃችን ውስጥ ያለ ኃይል መኖሩን ነው እና እንደው በዚህ አጋጣሚ አንድ ነገር መጥቀስ ፈልጋለሁ። ወደ ታሪክ ወደኋላ ብንመለከት አሜሪካ ውስጥ የሲቪል ራይት ሙቭመንት በነበረበት ጊዜ፣ የጥቁሮች እንቅስቃሴ በነበረበት ጊዜ በ1950ዎቹ ውስጥ አንዲት ሮዛ ፓርክስ የምትባል ሴትዮ አውቶቡስ ውስጥ ቦታዬን አለቅም አለች ለነጭ። ሌሎች በዛ ሰዓት አብረዋት የነበሩ ወንድ ጥቁሮች ነበሩ ወደኋላ የተቀመጡ። እሷ ግን ኖ አለቅም ቦታዬን አለች። በዛ ምክንያት ታሰረች። ያ የፈጠረው ነገር ሌሎችም ጥቁሮች አሁን ተናደሩ በሁኔታው። ስለዚህ ምን አደረጉ? አውቶቡሱን አንሳፍርም አሉ። ልብ ሲሉ እንደውም አብዛኛው የአውቶቡስ ተሳፋሪ ጥቁር ነው፣ ነጩ በግል መኪና ነው የሚሄደው። ስለዚህ አንሳፍርም አሉ። አንሳፍርም ብንል ይሄንን የአውቶቡስ ኩባንያ ባንክራፕት እናደርገዋለን አሉ እና ከነ ማርቲን ሉተር ኪንግ ጁኒየርም ተጨመሩበት። እየሰፋ መጣ። ይሄ ሞንትጎመሪ አላባማ የሚባል ቦታ ነው፣ አላባማ ስቴት ውስጥ ነው የሆነው። መጨረሻ ሌሎችም ነጮችም ተጨመሩበት፣ መሳተፍ ጀመሩ ማለት ነው እና እንደውም ነጭ አሰሪዎች ሰራተኞቻቸውን ራይድ መስጠት ጀመሩ ማለት ነው። ባለ ታክሲዎች በነፃ ወይም በትንሽ ገንዘብ ማመላለስ ጀመሩ እና ያ እንቅስቃሴ ቀጠለ። ያ ቦይኮት አውቶቡስን ያለ መሳፈር ቦይኮት እና ያንን አውቶቡስ ኩባንያ ባንክራፍት ለማድረግ ችሏል። ሳውዝ አፍሪካም ውስጥ ተመሳሳይ እንትኖች አሉ። ግን ጥቁሮቹ አሜሪካ ውስጥ ልብ ያሉት ነገር ምንድን ነው? እስከዛ ጊዜ ድረስ ልብ አላሉም ነበር። አብዛኛው የአውቶቡስ ተሳፋሪ ጥቁር መሆኑን ልብ አላሉም ነበር። ኃይል እንደነበራቸው ልብ አላሉም ነበር። የእኛም ኢትዮጵያውያን ልብ ማለት ያለብን ነገር ይሄ ነው። ሁልጊዜ ኃይላችንን አሳንሰን የአገዛዙን ኃይል ከፍ አድርገን ካየን አገሪቱ ነፃ ልትወጣ አትችልም። ስለዚህ ውጭ ያለን ኢትዮጵያውያን በተለይ ኃይል አለን፣ አገዛዙን ማስራብ እንችላለን። በውጭ ምንዛሬ የውጭ ምንዛሬ ደግሞ የጀርባ አጥንቱ ነው ብለናል። አገዛዙ በስልጣን እንዲቆይ ከሚያደርጉት ነገሮች ውስጥ አንዱ ቁልፍ የሆነ ነገር ነው። እሱን በማድረግ ማንበርከክ ይቻላል የሚል አስተሳሰብ ነው። በዚህ ወቅት አንድ ማንሳት የምፈልገው ነገር እርግጠኛ ነኝ አገዛዙ አሁን ውጭ ያሉ ኢትዮጵያውያን አገሪቱ የውጭ ምንዛሬ እንዳታገኝ እድገቷ ወደፊት እንዳይሄድ ሴራ እያሴሩ ነው ምናምን እያለ ሊያስወራ እንደሚችል ምንም ጥርጥር የለውም። ለዚህ እኛ መልሳችን የሀገራችን ሕዝብ ገንዘብ እንዲያገኝ እንፈልጋለን። በመሰረቱ ይህ አገዛዝ ተወግዶም ቶሎ ብሎም ሀብታም እንዲሆን ነው የምንፈልገው። የሀገራችን ሕዝብ እንዲያልፍለት ነው የምንፈልገው። በድህነት እንዲኖር አንፈልግም። ግን ምንድን ነው የምንለው? ይሄ ገንዘብ አገዛዙ እጅ እንዳይገባ በሚሆን መንገድ ገንዘቡ ለዘመዶቻችን ይድረስ። ዘመዶቻችን ያን ገንዘብ ብላክ ማርኬት ቢቀይሩት የተሻለ ምንዛሬ ያገኛሉ። በዘመድም ቢቀይሩት የተሻለ ምንዛሬ ያገኛሉ። የበለጠ ነው የሚጠቀሙት እና እኛ ውጭ ያለነው ልብ ካል ማለት የተነሳ ዝም ብለን በፎርማል ቻነል የምንልካውን ገንዘብ እንቀይር ነው የምንለው። የሶስት ወር ዘመቻ ነው ስንል ግን ለሶስት ወር ጊዜ ይህን ነገር አድርገ ነው እናቆማለን ማለት አይደለም። ዘመቻው ነው የሶስት ወር
ማድረግ ያለብን ይህንን ተአቅበው ግን አገዛዙ በስልጣን ላይ እስካለ ጊዜ ድረስ መቀጠል ያለብን ነገር ነው። ማቆም የለብንም። እስከ መጨረሻው ድረስ ኮሚትድ መሆን አለብን። ቅድም እንዳልኩት ሞንትጎመሪ አላባማ ያሉት ያደረጉትን አይነት እስከ መጨረሻው መቀጠል አለብን። ለጊዜው ግን ዘመቻችን የሶስት ወር ዘመቻ ነው። እሺ፣ አድማጭ ተመልካቾቻችን፣ ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል በዚህ ጉዳይ ላይ የግንዛቤ መስጫ እንዲሆን ያዘጋጃቸው ቪዲዮዎች አሉ። አንዱን አይተን እንመለሳለን። ለውጥ እንፈልጋለን። በእውነት ለኢትዮጵያ ሕዝብ እረፍትን እንሻለን። ከሆነ እንደው በድርጊት የሚታይ ምን እየሰራን ነው? በርግጥ የተወሰነን በየሰልፉ እየወጣን ለሕዝባችን ጩኸታችንን እናሰማ ይሆናል። ወይንም ትግሉን በተለያየ መንገድ የተቀላቀልን ምን እንኖራለን? ወይንም የሚታገሉትን በገንዘብ የምንረዳ ማንጠፋ። ነገር ግን ከዚህ ሁሉ ጋር አብረን ትግሉን የሚጎዳና ገዳዩን ስርዓት እድሜ የሚያራዝም ድርጊት አለመፈጸማችንን ምን ያህል አረጋግጠናል? ከውጭ የምንልከው ገንዘብ ምን ያህል ገዳዩን ስርዓት እየደገፈው እንደሆነ አውቀናል? ከእንግዲህ በማወቅም ይሁን ባለማወቅ የደገፍነው ይበቃል። በሌሎች ነገሮች ባንሳተፍም፣ ለመሳተፍ ባይሳካልንም ወይም ብንፈራ እንኳን ይህንን ማድረግ ግን አያቅተንም። የዚህን ስርዓት ማደለቢያ ገንዘባችንን በጥበብ እንጠቀምበት። መቼም ኢትዮጵያዊ ሆኖ ከተለያዩ ሀገራት ወገኑን የማይረዳ ገንዘብ በየጊዜው የማይልክ ብዙ ሊኖር አይችልም። መረዳዳት መልካም ነው። ነገር ግን ወገናችን ከዘላለም ችግርና ተመጽዋችነት በተለይ ደግሞ ከባርነት ነፃ የሚወጣበትን መንገድ መፈለግ እጅግ ያስፈልጋል። እና ከውጪ በዌስተርን ዩኒየን እና በሌሎች የኋላ አገልግሎቶች የሚገባው ገንዘብ በ2016 የመጀመሪያዎቹ 10 ወራት ብቻ ወደ 4 ቢሊዮን ዶላር አድጓል። ይህ ማለት ምን ማለት እንደሆነ ያውቃሉ? ላኪዎች የራሳቸውን ኮሚሽን ወስደው ሌላውን በዶላር ለገዢው የኢትዮጵያ መንግስት ያስረክቡታል። ከዚያም ገንዘቡ ለወገናችን መግደያ፣ ማሰሪያ እንዲሁም አስለቃሽ ጭስ መግዣ ይሆናል። ከዛ የተረፈው ደግሞ የካድሬ ልጆች በውጪ ለትምርታቸው ክፍያ ይደረጋል። ይሄ ብቻም አይደለም። በየውጪ ሀገራቱ ሰላማዊ ሰልፍ ሲወጣ መንግስታቱ መልስ እንዳይሰጡ ለማድረግ ወይንም ተቃዋሚውን ለማዳከም ክፍያ ሆኖ ያገለግላል። ህዝባችንን ከመጥቀሙ በላይ የባርነት ጊዜውንም ያራዝምበት ይገኛል። እና ገንዘብ አትላኩ ሳይሆን እስቲ ሌላ መንገድ እንፈልግ ነው መልእክታችን። ገንዘብን በሰው መላክ ይቻላል። አንዳንድ ነጋዴዎችን ብር ለቤተሰቦቻችሁ እንዲሰጡ አድርጋችሁ ለነሱ ውጪ ማስረከብ ይቻላል። ሌላ መንገድ አይጠፋምና እናንተ መላ ፈልጉለት። ነገር ግን አደራ ገንዘባችን በተጨማሪ የህዝባችን መግደያና መታሰሪያ እንዲሁም መጨቆንያ ስለሆነ ነገ ዛሬ ሳይሉ ገዥውን ስርዓት የደም ስሩን ለመዝጋት ይተባበሩ። እያንዳንዱ አንቅስቃሴ ነፃነትን ታቀርባለች። እሺ ዶክተር ሽፈራው፣ እንግዲህ አውሬውን ማስራብ የሀገራችንን እና የወገናችንን የነጻነት ቀን ማፋጠን ነው ብለሃልና የተለያዩ መንገዶችን ጠቁመህናል። ይሄ መደበኛ ከሆነው መንገድ ውጪ ዌስተርን ዩኒየን፣ መኒግራም እንደዚህ ከመጠቀም ውጪ ያሉ ሌሎችን መደበኛ ያልሆኑ መንገዶችን በመጠቀም ማግኘት የሚገባቸውን እርዳታ ለቤተሰብ ማድረግ እንደሚቻል ነግረህናል። ከዚህ ውጭሳ የመቀነስ ሁኔታ ወይም ደግሞ በተከታታይ በየወሩ የሚላክ ከሆነ በየሶስት ወሩ የሚላክ ከሆነ ደግሞ እሱን ፍሪኩዌንሲውን የመቀነስ
የገንዘቡን መጠን የመቀነስ በተጨማሪም ደግሞ የግድ አስፈላጊ ካልሆነ በቀር ስላለመላክ የነጻነት ቀን እስኪመጣ ድረስ እየሰራችሁት ያላችሁት ነገር አለና ስለሱም እስኪ ለአድማጭ ተመልካቾቻችን ጥቂት በለን። ያ እሱም ጥሩ ጥያቄ ነው ሪዮት። ምንድነው ምንለው እኛ በርግጥ መላክ ካለበት ሰው ነው መላክ ካለብን የግድ አምሹር ብዙ ሰዎች ውጭ ያሉ ሰዎች ገንዘብ የሚፈልጉ ዘመዶች እንደሚኖራቸው እንገምታለን። ምናልባት በየወሩም ሆነ በየሶስት ወሩም ሆነ በሆነው ሰዓት መላክ የሚያስፈልጋቸው ሁኔታ ሊኖር ይችላል። ይህንን እንገነዘባለን። እነሱ መላክ እስካለባቸው ጊዜ ድረስ በባንክ እንዳይደርስ ገንዘቡ ማድረግ የሚለው ነገር አንዱ ሳቢ ሆኖ ሳለ፣ ግን ደግሞ ዘመዶቻችን ስለሆኑ ባይቸገሩም ገንዘብ የምንልክበት ሁኔታ እንዳለ እናውቃለን ሁላችን። ምናልባትም ደግሞ ከተቸር ነው እግዚአብሔር ከሰጠን ነገር ምን ሼር የማድረግም ነገር ስላለ የማካፈልም ነገር ስላለ ገንዘብ ላላቸው ከበርቴ የሚሆኑ ዘመዶች ያሉን ካለን ለነሱ ሁሉ ሳይቀር ጊፍት ያልን ልንልክ እንችላለን። የተለያዩ በዓሎችን ጠብቀን ሊሆን ይችላል። እና ምንድነው የምንለው ይሄ የግድ ካልሆነ ግን ያንን ገንዘብ የሚላከውን ገንዘብ ማቆየት አንደኛ ነገር ያስፈልጋል። ማቆየት ማለት ለውጥ እስከሚመጣ ድረስ በመሰረቱ በእነሱ ስም በምንልክላቸው ዘመዶች ስም አካውንት ከፍተንም ልናስቀምጥላቸው እንችላለን ውጭ በመሰረቱ እና ገንዘቡን መቀነስ እንችላለን፣ አለመላክም እንችላለን አስፈላጊ ካልሆነ። ይህን ስንል ምንድን ነው ትግል ትንሽ መስዋዕትነት ያስፈልገው ትንሽም ቢሆን። በእርግጥ ይሄ የሐዋላ ነገር በጣም ትንሽ መስዋዕት ነው። ኢትዮጵያ ውስጥ ያሉ ወጣቶች አዛውንቶች የሚያልፉበትን መከራ ስናይ ለአገር ደህንነት ለአገር ነፃነት ሲሉ የሚከፍሉትን ዋጋ ስንመለከት ይሄ እኛ የምንጠይቀው ነገር እንደው የማስተዋልን ነገር ለመፍጠር ካልሆነ በስተቀር ከፍተኛ መስዋዕትነት የሚያስፈልገው ሆኖ አይደለም። በመሰረቱ ሁላችንም በቀላሉ ልናደርገው የምንችል ነገር ስለሆነ ማለት ነው። ግን ከዛችን ደግሞ ገፋ አድርገን ተአቅቦ ብናደርግ ምናልባት በየወሩ እንልክ ከሆነ በሶስት ወር ልናደርገው እንችላለን፣ ወይስ እንደው ለሚቀጥለው ዓመት ልናቆመው እንችላለን። እና እርግጠኞች ነን ይህን ማድረግ የሚችሉ ደግሞ ሰዎች እንዳሉ እንገምታለን። እና ለእነሱም ደግሞ የምንለው ምንድን ነው መላክ ግዴታችሁ ካልሆነ አቁሙ በቃ፣ ወይንም ቀንሱት። በእርግጥ ግብረ ኃይሉ እስከ 30% የሚል ነው ያወጣው። ሞዴስት ለመሆን ስንል ነው ሰዎች ላይ በጣም በኃይል የመጣን እንዳይመስም ይመስለኛል እንጂ 100% ማቆም የሚችል ሰው 100% እንዲያቆም እንፈልጋለን። ገንዘቡ በተቻለ መጠን አገዛዙ እጅ እንዳይገባ ለማድረግ ማለት ነው። እና እነዚህ አማራጮች ናቸው። ሌላው ነገር ያነሳነው ነገር አለ ስለ ኢንቨስትመንት። በመሰረቱ ሐዋላ ብቻ አይደለም፣ አንዳንድ ኢትዮጵያውያን አገራቸው የትውልድ አገራቸው ኢንቨስት ማድረግ የሚፈልጉ ሰዎች አሉ። እስካሁን ያደረጉ ሰዎች አሉ። ምናልባት አሁንም በማሰብ ላይ ያሉ ሊኖሩ ይችላሉ። እሱን እንዳያደርጉ ነው አሁንም የምንመክረው። አንደኛ ለራሳቸውም ገንዘብ ስል አሁን ኢትዮጵያ ውስጥ ያለው የፖለቲካ ክራይሲስ ቀውስ ከፍተኛ ደረጃ ላይ ደርሷል። አገዛዙ በስብሰባም በሹምሽር በመሳሰለው ነገር ይጠጋግነው እየሞከረ ነው፣ ግን ሊሆን አይችልም። ስለዚህ በዚህ ቀውስ ውስጥ ቶሎ ብሎ አገዛዙ ከተወጠረበት ሁኔታ ሳይወጣ እንዲቀየር ማድረግ ነው እንጂ ኢንቨስት ማድረግ የሚያስፈልግበት ሰዓት አይደለም ነው የምንለው ለኢንቨስተሮቻችን ኢትዮጵያን ወገኖቻችን። ገንዘባችሁ ከእናንተ ጋር ይቆይ፣ ሴፍ ነው እናንተ ጋር ቢቆይ። ግን ደግሞ ኢንቨስት ማድረግ ካለባችሁ ፖስትፖን አድርጉት፣ አቆዩት፣ ዌይት ለተወሰነ ጊዜ ያህል ትንሽ ቆዩ የሚል ሀሳብ ነው። ስለዚህ ሐዋላንም ኢንቨስትመንትንም ጨምሮ ነው ማሳሰቢያ የሰጠው። አዎ በተለይ የኢንቨስትመንቱ በጣም ሊደረግ የሚገባው ሙሉ ለሙሉ ሊደረግ የሚገባው ነገር ነው ብዬ አምናለሁኝ። ምክንያቱም ግድ እርዳታ ለሚያስፈልገው ቤተሰብ በተለያየ መንገድ አገዛዙ ሊጠቀም በማይችል መንገድ ልትረዳው ይገባል። የቅድም ያልናቸው መንገዶች እየተጠቀምን እንደገና ደግሞ የግድ ለሆኑ ነገሮች ብቻ እየተጠቀምን ለምን ያን እንደምናደርግም ደግሞ ምናልባት አንዳንድ የግንዛቤ ላይኖር ስለሚችል እየገለጽን፣ ምክንያቱም ያሉ ግንኙነቶች በዲያስፖራውና በሀገር ቤት ባለው ሰው መሀል እንዳይበላሽም
ነገር ግን ይሄ ኢንቨስትመንት በተለይ ደግሞ የንግድ ቤቶችን እዛ ስለማቋቋም ስለመክፈት የሚያስቡ ሰዎች በተለይ ደግሞ በዚህ ሰዓት ህዝቡ ካገዛዙ ጋራ በተናነቀበት ሰዓት ብዙ መስዋዕትነት በሚከፈልበት ሰዓት እንግዲህ አምና አማራ ክልል በነበረው ህዝባዊ ተቃውሞ ወቅት አስታውሳለሁኝ ችርቻሮ እንኳን የሚነግዱ እናቶች ታቅቦ ሲያደርጉ ቤት በመቀመጥ እንደዚህ ያ ሲሆን የሚያመጡትን እንግዲህ ለውጥ አስበው ነው ከዛች ከእጅ ወደ አፍ ከሆነች ኑሯቸው ላይ እንደዛ እያደረገ አገር ቤት ያለው ሰው እዛ ንግድ ቤት ከፍታለሁኝ ብሎ የበለጠ ለመበልጸግ በሀብት ላይ ሀብት ለመጨመር የሚሄድ ሰው እኔ ምንም የሚገባህ ነገር አይደለም። ስለ ሀገር ስለ ወገን አስባለሁ ቢልና በዚህ ረገድ እንግዲህ የተለያዩ ስራዎችን ከኢሳት ጋር በመተባበር የግንዛቤ ማስጨበጫ ስራዎችን እንደምንሰራ ተስፋ አደርጋለሁ። ዶክተር ሽፈራው በመጨረሻ ላንተ ማለት የምትፈልገው ነገር ካለ እድል ልስጥ። እሺ ሪዮት በጣም አመሰግናለሁ ስለ እድሉ። ምናልባት ሁለት ነገሮችን ልናገርና ልጨርስ። የመጀመሪያው ቅድም አንስቼዋለሁ አገራችን ከፍተኛ ችግር ውስጥ ነው የቆየችው ለ27 ዓመታት። አሁን ያ ችግር ከፍተኛ ቀውስ ደረጃ ላይ ደርሷል። አገራችንን ከዚህ ቀውስ ማዳን የምንችለው ሁላችንም ስንረባረብ ነው። ሁላችንም ስንረባረብ ስንል ደግሞ ያለንን አቅም በመጠቀም በትክክል በተጨባጭ ሊረጋገጥ የሚችል አቅም አለ። አሁን የሬሜተንስ ጉዳይ ወይም የሐዋላን ጉዳይ ተአቅቦ ማድረግ በሌላ የፖለቲካ መስክ ከምናደርገው ትግል እኩል ምናልባትም ከዛም የበለጠ ውጤት ሊያመጣ ይችላል። አንደኛ ኢምፓክቱ ከፍተኛ ነው፣ ደግሞም ድንገት ወዳውም ነው ኢሚዲየትም ነው ማለት በአጭር ጊዜ ውስጥ ለውጥ ልናመጣበት የምንችልበት ጉዳይ ነው። እና አንዱ ውጭ ያለን ኢትዮጵያውያን ይህንን ማሰብ አለብን። ምናልባት በተለያየ ምክንያት በፖለቲካ ውስጥ ያልገቡ ሰዎች ሊኖሩ ይችላሉ፣ አክቲቪስት ያልሆኑ ሰዎች ሊኖሩ ይችላሉ። ምንም አይደለም፣ ያቺ የትውልድ ሀገራችን የሁላችንም ሀገር ነች። ዘመዶቻችን የሚኖሩባት ሀገር ነች። አንድ ወቅት ሁላችንም ደግሞ በአንድም ወቅት በሌላም ወቅት የምንመለስባት ሀገር ነች። ስለዚህ ይህ ፖለቲካሊ አክቲቭ ለሆነው አክቲቪስት ለሆነው ብቻ ሳይሆን ለሁሉም ኢትዮጵያዊ የማስተላልፈው መልእክት ነው። የስብዕና ጉዳይ ነው። አገራችን መዳን መቻል አለባት፣ ህዝቧ መዳን መቻል አለባቸው። ይህን ለማድረግ ደግሞ የምንችለውን ያህል እናድርግ ነው። አገራችን ውስጥ አንድ አባባል አለ፣ ወሬ ቢበዛ በአህያ ይጫንም የሚባል ነገር አለ። ነጮች ቶኪስ ቺፕ የሚሉት አይነት ነገር ነው። ብናወራ የፈለግነውን ያህል ብናወራ ለውጥ አናመጣም። ይሄ ግን ተግባር ነው። ይህችን ነገር ብናደርግ እቀባ ብናደርግ ለውጥ እናመጣለን። እና ጥሬ ለሁሉም ኢትዮጵያዊ ወደ ውጭ ወደ ሀገር ቤት ገንዘብ ለሚልክ ያ ገንዘብ አገዛዙ እጅ እንዳይገባ ማድረግ የሚል ነው አንዱ። በሁለተኛ ደረጃ እንዲሁ ማንሳት የምፈልገው የህወሓት ወያኔ አገዛዝ አምባገነን አገዛዝ ብቻ አይደለም። በእኔ አስተሳሰብ አምባገነን አገዛዞች ቁጥራቸው እያነሰን ቢመጣ በዓለም ዙሪያ ብዙ አሉ። ጨካኝ አገዛዝ ብቻ አይደለም። ጨካኝ አገዛዞች አሉ አሁን በዓለም ዙሪያ። ይህ አገዛዝ ሌት ያለ ባህሪ ያለው ብዬ ነው የማምነው። ይሄ በግብረ ኃይሉ ስም ሳይሆን በግሌ ነው ይህን ነገር የምናገረው። ምናልባት ብዙ ሰዎች ይህን ነገር አስተሳሰብ ሸር ሊያደርጉም ይችላሉ። ይሄ አገዛዝ አገሪቱን እየቀየረ ያለ አገዛዝ ነው ብዬ ነው የማስበው። በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳይ፣ በፖለቲካ ደረጃ፣ በፖለቲካ አስተዳደር ረገድ ኢትዮጵያ ውስጥ ያለው አይነት አገዛዝ በዓለም ዙሪያ የለም። እንደ ኢትዮጵያ ውስጥ ያለ የጎሳ አስተዳደር በየትም የዓለም ዙሪያ የለም። ኢትዮጵያ ብዙ ብሔረሰቦች ስላሏት ነው? አይደለም። ብዙ ከኢትዮጵያ የበለጠ ብሔረሰቦች ያላቸው የአፍሪካ ሀገሮች አሉ። በብሔረሰቦች መካከል ግጭት ስላለ ነው? እሱም አይደለም። እንደውም እንደ ኢትዮጵያ ሕዝብ የተዋለደ የተቀላቀለ ብሔረሰብ ያለበት ሀገር በምድር ውስጥ አይገኝም። ብዙ በአፍሪካም ጨምሮ ብዙ ግጭት ያለባቸው ሀገሮች አሉ የብሔር ብሔረሰቦች። አገዛዙ ይሄንን የፖለቲካ ስርዓት የፈጠረው የተወሰነ ማይኖሪቲ የሆነ ክፍል በአብዛኛው ላይ እንዲገዛ ለማድረግ ብቻ ነው በእኔ አስተሳሰብ። አንዳንዶቻችን እየተለማመደ ነው የስርዓት ለውጥ ለማምጣት እየተለማመደ ነው አይደለም። ይሄ ዴሊበሬት ነው፣ ታስቦበት
የሀገሪቱን የፖለቲካ አስተዳደር ለመቀየር ያደረገው ነገር ነው። ውጤቱን የምናውቀው ነው። ከፍተኛ ችግር ነው። በአሁኑ ጊዜ ስንትና ስንት ሰው እንደሞተ እናያለን። ስንትና ስንት ሰው እንደተሰደደ እንደተፈናቀለ የምናየው ነው። ያ በፖለቲካ ነው። በኢኮኖሚውን በኩል ብናይ ኢኮኖሚውን አደረጃጀቱን መዋቅሩን እየቀየረው ነው ያገዛዝ። በሀገራችን ውስጥ የጎሳ መደብ እየተፈጠረ ነው ያለው። ይህንን ስንል አንዳንድ ጊዜ ትግሬው በሙሉ ተጠቅሟል እዛ እንትን ውስጥ መግባት የለብንም፣ ብዙ ድሃ ትግሬ ወገኖቻችን እንዳሉ እናውቃለን። እሱ አይደለም ግን፣ ከአንድ ጎሳ የሆኑ ሰዎች ተጠቃሚዎች እንደ ጎሳነት የኢኮኖሚ መደብ እየፈጠሩ ያለበት አኳኋን ነው ያለው። ያንን ኢኮኖሚ እየቀየ ነው። በማህበራዊ ጉዳይ፣ በትምህርት፣ በጤና፣ በመሳሰሉ ነገሮች፣ እነዚህ ነገሮች ደግሞ ውለው አድረው ከፍተኛ ችግር ነው የሚፈጥሩት። ለምሳሌ ሳውዝ አፍሪካን እንውሰድ። ሳውዝ አፍሪካ ከነጮች ነፃ ከወጣች 23 ዓመት ሆኗታል። ጥቁሮች ችግር ላይ ናቸው አሁን። ለምንድን ነው? በዛ ወቅት የነበረው የኢኮኖሚና የማህበራዊ አደረጃጀት ጥሎት የሄደው ቅርስ አለ፣ ሌጋሲ አለ። ከዛ ሊወጡ አልቻሉ። አሜሪካ ብንመለከት ሴንቲ ጥቁሮች የጥቁሮች እንትን ከሆነ 50-60 ዓመት ሆኖታል። የጥቁር ፕሬዚዳንት እስከ ማግኘት ድረስ ደርሰዋል። ለምንድን ነው ጥቁሮች አሁንም ኢኮኖሚካሊ ሶሻሊ ወደኋላ የቀሩት? ያ ቀድሞ የነበረው ሌጋሲ ነው። ኢትዮጵያ ውስጥ እየተፈጠረ ያለውም ያን አይነት ሌጋሲ ነው። ይህ አገዛዝ ቢወገድም ያ ሌጋሲ ብዙ ሊቆይ የሚችል ነው። ስለዚህ እኛ ኢትዮጵያውያን መረዳት ያለብን ነገር አገራችን ውስጥ ያለው የፖለቲካ፣ የኢኮኖሚ፣ የማህበራዊ አደረጃጀት አገራችንን እየቀየረ ነው። ወደፊቱ ለረጅም ጊዜ ችግር ውስጥ እንድንቆይ በሚያደርግም ሁኔታ እየተቀየረ ነው። ስለዚህ ይህንን አገዛዝ እንዲወገድ በምንችለው መንገድ መረባረብ አለብን ብዬ ነው የማስበው። አመሰግናለሁ ስለተሰጠኝ እድል። እኔም በጣም አመሰግናለሁ ዶክተር ሽፈራው። እንግዲህ አድማጭ ተመልካቾቻችን፣ ሀገርና ወገን ለማዳን አውሬውን ማስራብ በሚል ርዕስ በዶክተር ሽፈራው አበበ የተጻፈው ጽሁፍ ላይ ከራሱ ከዶክተር ሽፈራው አበበ ጋር ያደረግኩት ውይይት ይህንን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳና ከሌላ የጽሁፍ ስራ ጋር እቆያችኋለሁ። መልካም ጊዜ።